ቦዲስፕ በተለያየ ማለት ለወንዶችና ሴቶች የቀረበ ቦዲስፕ ከየት ስቶርም ቦዲስፕ ከየት ባዩሽ መስጊድ የደም ልገሳ ተካሄደ። 70% የሚሆነው የትግራይ ክልል በመከላከያ ሰራዊት ቁጥጥር ስር መሆኑ ተነገረ። ሳውዲ ከሶስት ዓመት በኋላ በአደንዛዥ እጽ ወንጀል የመጀመሪያውን የሞት ቅጣት አስተላለፈች። በሳውዲ አረቢያ ከ27,000 በላይ የጤና ተቋማት የኡምራ ተጓዦችን ለማከም መዘጋጀታቸው ተነገረ። ሞሮካዊው ኢማም ባደረባቸው ድንጋጤ ህይወታቸው ማለፉ ተሰማ። السلام عليكم ورحمة الله وبركاته يا بلال مرجات الجمران كمرجات إمام محمد لك ቀዳሚ ወደ አደረግነው መረጃ ስናመራ በባዩሽ መስጊድ የደም ልገሳ ተካሄደ። በከተማችን አዲስ አበባ በመሐል መርካቶ በሐደሬ ሰፈር የሚገኘው የባዩሽ መስጊድ በኸይር ኡማ የልማትና የመረዳጃ እድር በጋራ በመሆን የወረዳው የሥራ ኃላፊዎች በተገኙበት ከ150 በላይ ሰዎች ደም እንዲለግሱም ተደርጓል። ባዩሽ መስጊድ ለወረዳችን በበጎ ስራዎች ውስጥ የሚታወቅ የእምነት ተቋም ነው። በርካታ ጊዜ ከአስተዳደሩ ጋር በጋራ በመሆን ዘርፈ ብዙ የበጎ አድራጎት ስራዎችን ሰርቷል። ለማሳያ በ2014 ዓ.ም ምረት በሰሜን ህግ ማስከበር ዘመቻ ወቅት ወደ 5 ሚሊዮን ብር የሚጠጋ የግብአት በማሰባሰብ በሰሜኑ የህግ ማስከበር ዘመቻ ላይ ድጋፉን ያደረገ ነው። እንዲሁም በወረዳችን በተለያዩ ጊዜ የሃይማኖት በዓላትን የክርስትናም የእስልምና በዓላቶችን መሰረት በማድረግ የማዕድ ማጋራትን በስፋት የሚሰራ ለአስተዳደሩ የቀኝ እጅ ማለት የሚቻል ነው። ተናቦ ተቀናጅቶ የሚሰራ የእምነት ተቋም ነው። በተመሳሳይም ደግሞ እንደ ሰላምና ጸጥታ አስተዳደር በሰላም እሴት ዙሪያ ምእመናኑን የሃይማኖቱ ተከታዩን ስለ ሰላም አበክሮ የሚዘክርልን የሚያስተዋውቅልን በዚህም የወረዳችን ሰላም እንዲጠበቅ ካስቻሉ አንዱ የባዩሽ መስጊድ ነውና እንዳስተዳደር ከልብ ነው የምናመሰግነው። ይሄም የደም ልገሳን በተመለከተ ትልቅ ነው። ትልቅ ማህበራዊ ኃላፊነት ከሚወጡት አንዱ ይሄን የደም ልገሳ ነውና የእውነት በአስተዳደሩ ስም መስጊዱን አመሰግናለሁ ማለት ነው። ባዩሽ መስጊድ በተለያየ ማህበራዊ አገልግሎቶች ከወረዳ አስተዳደሩ ጋር በቅርበት የሚሰራ ሃይማኖታዊ ተቋም ነው። ካሁን ቀደምም በህልውና ዘመቻው ወቅት በርካታ የሰብአዊ ድጋፍ አድርጓል። ወሎ ድረስ በመሄድ ጭምር የሰብአዊ ድጋፍ ሲያደርግ የቆየ ነው። ከዛም ባለፈ በማዕድ ማጋራት በርካታ ዜጎቻችን ማዕድ እንዲጋሩ በማድረግ ረገድ ስራዎችን ሲሰራ ቆይቷል። ዛሬ ደግሞ ደስ በሚል ሁኔታ የደም ልገሳ ፕሮግራም አዘጋጅቶ በዚህ በአማረ መልኩ ደም እንዲለገስ እያደረገ ያለበት ሁኔታ አለ። ይህ ስራው አዲስ አይደለም ለተቋሙ። በርካታ ጊዜ ከእኛም ጋር በጋራ ሲሰራ የነበረ ተቋም ከመሆኑ ጋር ተያይዞ አዲስ አይደለም። የሚደነቅ የሚገራርሙ ፕሮግራሞችን ሲሰራ የነበረ ተቋም ነው። ከሃይማኖታዊ ተቋምነት ባሻገር የሚገባውን ማህበራዊ አገልግሎት የሚገባውን ማህበራዊ ኃላፊነት ከመወጣት ረገድ ከፍተኛ ሚና ያለውና እኛም ለዚህ ሚናው ደግሞ እውቅና ያለን ተቋም እንደሆነ ነው የምንረዳው። ስለዚህ በዚሁ ተጠናክሮ መቀጠል መቻል ያለበት ተቋም ነው ብለን እናምናለን። እንዳልኩህ በርካታ ስራዎችን የሚሰራ ተቋም ነው። እኛም ለዚህ ስራው እውቅና የምንሰጠው ተቋም ነው። እውቅና ብቻ ሳይሆን አንዳንድ የሚቸግራቸውንም ችግሮች በጋራ እየተናበብን ለሃይማኖታዊ አገልግሎቱ የሚያስፈልጉ ነገሮችን እኛም በተቻለ መጠን ድጋፍ እያደረግንበት ያለበት ሁኔታ አለ። እዚህ ጋር የምታዩት አንድ ቀደም ብሎ በተለያየ መንገድ የተወሰደባቸው ቤትም ጭምር ነበር። እሱን የመመለስ ስራ ተሰርቷል። ከዛም በኋላ አንድ ሁለት ጥያቄዎች ጠይቀውናል። እሱን ደግሞ ከሚመለከተው ከክፍለ ከተማ አመራሮች ጋር በመነጋገር ምላሽ ለመስጠት ቀጣይ እንሰራበታለን ብለን በቅድም የያዝንላቸው ነገሮች አሉ። አሁን ቀጣይ የማስፋፊያ ጥያቄ አላቸው። እነዚህም የማስፋፊያ ጥያቄ በከተማ አስተዳደሩ እውቅና ተሰጥቶት ምላሽ አግኝቷል። ይህም ምላሽ ካገኘ በኋላ ደግሞ እኛ የማጽዳት ክሊር የማድረግ ስራ ደግሞ የእኛ ኃላፊነት ስለሚሆን
እሱን እየተናበብን የምንሰራበት ሁኔታ ይኖራል ማለት ስሜቱ በጣም አሪፍ ነው ለምን ያንድ ሰው ህይወት ማትረፍ የብዙሃንን ህይወት ማትረፍ ነው እና ለዛ ደስ ያለኝ ነው መሰጠው ከዚህ በፊት ሁለት ይደምለክሻለሁ ሁለት ይደምለክሻለሁ በጣም ደስ የሚለው በጣም ደስ የሚለው ስሜቱ በጣም ደስ ይላል ያው አንተ ደም ሌሎቹ የሚያስፈልጋቸው ሰዎች ደም የሚያስፈልጋቸው ሰዎች አንተ ደም ሲድኑ ደስ ይላል በቃ በአዲስ አበባ ከተማ ቀዳሚ ከሚባሉ መስጂዶች ተርታ የሚሰለፈው የባዩሽ መስጊድ ቀደም ባሉት ጊዜያት በተለያዩ በርካታ የሄር ተግባራት ላይ በመሳተፍና የአካባቢው ማህበረሰብ በማሳተፍ ረገድ ለአብነት የሚጠቀስ መስጊድ እንደሆነም ይታወቃል። መስጂዱ ሃይማኖታዊና አምልኮአዊ ተግባራትን ከመፈጸም ባሻገር ሰዋዊና ማህበራዊ ኃላፊነቱን በመወጣት ይገባል የሚሉት የባዩሽ መስጊድ ወጣቶች በአሁን በፊት በመስጂዳቸው አማካኝነት ከአካባቢው ማህበረሰብ በሚገኘው ድጋፍ በቋሚነት በየአመቱ ረዘም ላለ ጊዜ የረመዳን የጾም ወር ምክንያት በማድረግ ለ900 ወገኖች ያስፈታ ድጋፍ ያደረጉ ሲሆን ኢዳል ፈጥር ለአረፋን በዓል እንዲሁም ደግሞ ለ5000 አቅመ ደካማ ዜጎችም ድጋፍ አድርጓል። ይህ መልካም ተግባር በመቀጠል የኮሮና ወረርሽኝ በሀገራችን በገባበት ወቅትም የማዕድ ማጋራ ስራ ተሰርቶ እንደሆነም ይታወቃል። የሞጣ መስጂዳችንም ውድመት በደረሰበት ጊዜ እንዲሁም የ11 ሚሊዮን ብር ድጋፍ በማድረግ ለወገናቸው ያላቸውንም አጋርነት ተግባር ገልጿል። ዛሬ ተገናኘ ነው ለባዩሽ ለመጀመሪያ ጊዜ ለኸይሩማ ደግሞ ለ20ኛ ጊዜ በሆነ የደም ለገሳ ፕሮግራም ላይ ተገናኘ ነው። እንግዲህ ባዩሽ ያው በተለይ ኢትዮጵያ ላይ ስሟ በጣም የሚታወቅ መስጂድ ነች። ግዝፈቷ እንደ ስሟ አይደለም። አጠቃላይ መስጂዷ በጣም ትንሽዬ ካሬ ላይ የምትገኝ መስጂድ ነች። ግን ያው ኃላፊነቷን ከመወጣት አኳያ በጣም ትላልቅ ስራዎችን ስንሰራ የነበረ መስጂድ ነው። እንደናሙና ጥቀስ ካልከኝ በመውጣ ጊዜ እንግዲህ ማንም የሚያስታውሰውን ታሪክ ገንዘብ በመርብል መሰብሰብ የቻለ መስጂድ ነው። በሰሜኑ ያገራችን ጦርነት ደግሞ እስከ 8 ሚሊዮን ብር የሚገመት ንብረቶችን እዛው ግንባር ድረስ በመሄድ አስረክቧል። ከዚህም ተያይዞ ጎን ለጎን በኮሮና ጊዜ ማዕድ በማጋራት ታውቃል። መሰል ስራዎችን ያው ባዩሽ መስጂድ ስትሰራ ከርማለች። ዛሬ ደግሞ ወደፊት የሚቀጥል የሆነ የደም ለገሳ ፕሮግራም ላይ ነው የተገናኘ ነው። ኢንሻአላህ እሱም የሚቀጥል ይሆናል። እንግዲህ አሁን ወቅታዊ ባዩሽ ያለችበት ሁኔታ ምእመኑን ማስተናገድ የምትችልበት አቋም ላይ አይደለም ያለችው። አጠቃላይ ካሪዋ 270 ካሪ አካባቢ የሚገመት መስጂድ ነች። በአላህ ፍቃድ ማስፋፊያዎች ተጠይቀው እነሱ ፕሮሰስ ላይ ነው ያሉት። በዚሁ አጋጣሚ ሙስሊሙ ማህበረሰብ በዱዓ ከጎናችን እንዲሆን ወደፊትም ደግሞ በሚደረግለት ጥሪ አብሮን እንዲሰለፍ ኮዲው ጥያቄያችንን እናቀርባለን። እንግዲህ እንደ መስጂድ ባዩሽ ለብዙ መስጂዶች ምሳሌ መሆን ትችላለች ብለን እናስባለን። ምሳሌነቷን መውሰድ ለሚፈልጉ መስጂድ ሚናው መስገድና ማስተማር ብቻ አይደለም፣ ኃላፊነትን፣ ማህበራዊ ኃላፊነትን፣ ልማትን፣ ለሰዎች መድረስን መወጣት መቻልን ያስተምራልና የመስጂዱ ሚና በመስገድ ብቻ የተገደበ አይደለም። መሰል ተግባራቶች መከናወን አለባቸው ብለን እናምናለን። ስለዚህ ሌሎች መስጂዶችም ከባዩሽ ተሞክሮ እንዲወስዱ የምንፈልገው ለማህበረሰቡ መድረስ እንዲችሉ ለሀገር ችግር አለ ሲባል ቀድሞ መገኘት ያለበት መስጂድ ላይ ያለ አካባቢ ሰው ነውና ይህንን መልእክት ማስተላለፍ ፈልጋለሁ። በቅርብ ጊዜ የሰሜኑ ግጭት 7 ሚሊዮን ብር የሚገመት የደረቅ ምግብና የንጽህና መጠበቂያ ቁሳቁሶችን ለተረጂ ወገኖችም አድርሰዋል። በዛሬው የደም ለገሳ መርሃ ግብር ላይ ተገኝተው የባዩሽ መስጊድ ኢማምና ሀጢብ የሆኑት ሼህ አብዱስ ሰላም አንዋር የደም ለገሳ በእስልምና ሃይማኖት ተወዳጅ ተግባር መሆኑን ገልጸው በተለያየ ምክንያት ይህንን ለበጎ አድራጎት የተለገሰ ደም ለሽያጭ ማቅረብ እንደማይቻልም አያይዘው ገልጸዋል። መጀመሪያ ደረጃ እንደ ባዩሽ መስጂድ ብዙ አይነት ኸይር ስራዎችን በመስራት ይታወቃልም ይሳተፋልም። ባለፈው 2 ዓመት ከኮሮና ጊዜ ጀምሮ በነበረው ጊዜ የተለያዩ ኸይር ስራዎችን እርዳታዎችን አጣ ጦርነቱን በነበረ ጊዜ እዛ ግንባር ድረስ በመሄድ የተለያዩ ኸይር ስራዎችን ሰርቷል። አሁንም ኸይር ስራ ደግሞ ሙእሚን አይጠግብም፣ እስከ መጨረሻው ነው እስከሚሞት ይሰራል። ከምንሰራቸው በጎ ስራዎች አንዱ ይሄ የሚባለው ደም ለገሳ ነው። ደም መለገስ ይቻላል፣ ትልቅ ሰደቃ ነው። በጥቅል ነቢዩ አለይሂ ሰላቱ ወሰላም ፊ ኩል ከቢድን ረጥበትን ሰደቃ ብለዋል። እያንዳንዱ ህይወት ያለው ጉበት ያለውን ነገር መደገፍና መታደግ ሰደቃ አለበት ብለዋል። ሁለተኛ ነቢዩ አለይሂ ሰላቱ ወሰላም ሐዲሳቸው ሲናገሩ
من فرج عن مؤمن كربة فرج الله عنه كربة من كرب يوم القيامة. بدنيا لاي باند هيوت بالله سو ياللون شجر ياس وجدة الله يوم القيامة كمية مو شجر وشلو ياس وجدة الله تعالى بالوال نازلنا مسألة ليروش من سوسوش علو باتك عليه دم على جس دمو كولت عندنا وهيوت ما دانو على أم دمو قصلن ياون قصلن دايبر التابت دقاف مستثنى تلك صدق عنو دم ملجس يتشالل ملجس يتشالل سبال دمو دمن مشت يتشالم أن سو جنزب تقبلو دمون مسات يلا بتم دم يملجس سو دمو براسو قدات وما درس بات ملكو بتلايم وتات كهون كتلايو يقول نيوش بشتا نصوي هون سو دمن بيجيزو صدق أبي أدرك أروي هنا البي نوي ملو الناس لذي دم ملجست لك خير سرانو إن كان ملجس على باشولم وتعطوشم وندوشم سيتوشم بتلاي بابا لم يكترجع قط أبوالات إن نتاشو بتلجسو يتشارع هنا جن عند سو جنزة بلا مقبل ويمردات على مقبل ويمشي لما تلا مقبل سايحون صدق أن تون أصيبو يسويه ما دانو يا سو مسلم بهون ليلا من التكتاي بهون خير سراس كونت جزي درس يا امنت اي ليم يتشال يمين نو يا مرحا غبر ازغاجنا يا بايوش مسجد كوميتي سبسابي هونوت اتو نور الدين اندريس مسجدو بتلايو يا خير سراوت بمساتف يميتاوق مهونن گلزاو باهون ساعت كن يا مسجداچن بوتا لماسافات لميملكتاچو اكلات طياقي ماقرباچونا ملاش يتطبقو مهونونم تناغروال يا بايوش مسجد اتقالاي صفات 280 كاري بيونم بتلايو مكيات مولو يزوتاو مركب اندالچالونا اهونو ميزوتاون اسراكبو مسجدو لماسافات بانقسقاسي لاي يميگنيو مهونون بمگلز مسلمو ማህበረሰብ ለሚመለከታቸው አካላት በአጠቃላይ ከጎናቸው እንዲቆሙ ጥሪ አቅርበዋል። ባሽ መስጂድ ያው እናንተም እንደ ሚዲያ እንደምታቁት ሰፊ ማህበረሰብ ሙስሊሙ እንደሚያቀው ባሽ መስጂድ ከመሰረታዊ ሃይማኖት ተግባራት መንፈሳዊ ተግባራቶች በተጨማሪ ማህበራዊ ልጋዶችን በስፋት እየሰጠ የሚገኝ መስጊድ ነው። በዚህ ደግሞ ስፋት ይታወቃል። እንደ ከተማችንም እንደ ሀገራችንም ለ مسجد جنبات سيفلق جنبار قدم هنا أستوت أمي أبركته يبغيش جماعنا عند زيوم بهاجراتي بمكسرت ويتالي كسرت وشلا مثال كورونا سكسرت الكورونا مش تاسي كسرت جيجي تقدم هابر سبوش نبرو النسون بمردات سفين كسر كاسيا كونوا على زي بعيش جماعة كذا بشاغر بسمين أغراضين كفلت أورنا سكسرت من دزيو وده 7 مليون برميتة جا كوساكوس ألباسات مجبوتين بمزاجات الزاو بوتا درس بمهد يعني دقاف أدرقوال بتجمعين بموتا بتكسرتهم يا مسجد كاتالو جزيم بجنبار قدم تنات كاسم ريم بربلا إن أور كوتين بمساب سب دقاف أدرقا جماعنا تمساسي مراقب روتين يا كنا ونال بزيامة تم سفي مراقب روتشالو جمبرنا لمثال عند ابو الناس بتاكسلا بزي بولا توروست لنجاشي يوها مسكوفرا يزي باش باش مسكي جما عند 110 شبر دغاف ادرغوال اندزي لباب الخير بغو ادرغوت ماهبرم ي 120 شبر اكابي يمغبو قطاتوس دغاف ادرغوال زاري منا كناونوم يدم لغسا يزي انقسقاسي عندو اكال نو معناتنا باش انغدي اندمتاقوت ياو سموات تلك نو مسجدوا غن بتام تنشنات بتام تنشنات منالبات باوشن باكال متو ماقات بسم مياقات غزوف مسجد ارغو نو مياسبات غزوفا غن مندنو سراوا نو انكسقاسيوا نو غزوف يميادرغات بتكلم غزوف سرا يسرى ميجج مسجد نو غن اندنياون يتشغرنو بتالو غدا مندنو يالو جماعنا يبوتو طبت جك التمطاطنم صفي جماعالن منالبات صلاه لي لتايو تشلالاچو جماعله كأدي سبابة جغ سفي يجوما سبسبي على بيت مسجد بنور باش مسجد نو هونين بمس ملكة النياز اندرو ولتا متاكا بيجمرو يبوتا تياكي تيكنال كوردا جمران فكادا جنتن وكفلكا تمام تفقدو لن هوني مترشا درجة لن جنيال لن يا يبوتا مصفاتو كتصفا كتا بوتاون كا جنيا كتساكا لن ان شاء الله سراتنم بسفيو انا كنولم الناس والن يولا تشم دو عندي من طبقو تلقوا باون ساعة السلينة
አዎ ባዩሽ ሁሌ ምን ነው የኢትዮጵያ ሙስሊም አንድ መገለጫ ብለን ነው እናስበው በቃ በተግባርም የኢትዮጵያ ሙስሊም መገለጫ አርገን እናስበው ባዩሽ መስጂድ ነው እንደ ጀማዓ እንኳን በታስብ ባዩሽ የሚሰግደው ጀማዓ ከሁሉም የኢትዮጵያ ክልል መጥቶ የሚስተናገድበት ነው ምናልባት ብዙ መስጊዶች የመንደር ናቸው ጀማዓውም ስታዩ እዛ ከቢ ጀማዓ ነው በአብዛኛው የሚጠቀምበት ባዩሽ ግን ከአዲስ አበባ ከሁሉም አቅጣጫ ለንግድ የሚመጣ ሰው ይሳተፍበታል ከኢትዮጵያ ጭምር ለተለያዩ ጉዳይ የሚመጣ ሰው ወደ መርካቶ የሚሳተፍበት ስለሆነ የኢትዮጵያ ሙስሊም አይነተኛ መገለጫ ቢባል ባዩሽ መስጂድ ነው በተግባርም በሁሉም እንቅስቃሴ ስለዚህ መጅሊስ አሁን እስካሁን በነበረው እንቅስቃሴ ያው ብዙም ድጋፍ አድርጎናል አንልም ብዙም የለም ቀጣይ በምናደርገው እንቅስቃሴ ግን በተለይ ከመስጊዱ ማስፋፊያ ጋር በተያያዘ ብዙ መርሃ ግብሮች አሉን በዚህ ዓመት የመስጂዱን ማስፋፊያ በማስመልከት ሚዲያዎችም አክቲቪስቶችም መጅሊሱም በአጠቃላይ የኢትዮጵያ ሙስሊም ማህበረሰብ የባዩሽ ውለታ አለበት። ባዩሽ መስጊድ ያልገነባበት የኢትዮጵያ ክልል የትም የለም። ድጋፍ ያላደረገው የትኛውም አካል የለው። ሁሉም ላይ ውለታ አለው ባዩሽ። ስለዚህ ሁሉም እንደ ኢትዮጵያ ሙስሊም ርብርብ ማድረግ አለበት። በተለይ ባዩሽ በሚያካሄደው ቀጣይ ይፋ በምናደርገው የማስፋፊያ ፕሮግራም ፕሮጀክት ላይ ሁላችሁም እንደ ሚዲያም እንደ አክቲቪስትም እንደ መጅሊስም እንደ ሙስሊም ማህበረሰብም መሳተፍ አለበት። መስጊዳችንን በጋራ ማሳደግ መቻል አለብን ብዬ ነው መልእክቴን ማስተላለፈው። 70% የሚሆነው የትግራይ ክልል በመከላከያ ሰራዊት ቁጥጥር ስር መሆኑ ተነገረ። 70% የሚሆነው የትግራይ ክልል በመከላከያ ሰራዊት ቁጥጥር ስር መሆኑ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪና የሰላም አማራጭ አብይ ኮሚቴ አባል አምባሳደር ሬድዋን ሁሴንም ገልጿል። አምባሳደር ሬድዋን ሁሴን በማህበራዊ የትዊተር ገጻቸው ባሰፈሩ ጽሁፍ በአሁኑ ወቅት በክልሉ በመከላከያ ሰራዊት ቁጥጥር ስር ባልሆኑ አካባቢዎችን ጨምሮ ከመቼም ጊዜ በላይ ሰብአዊነት እርዳታ እየደረሰ እንደሚገኝም ተናግሯል። በእነዚህ አካባቢዎች እርዳታ ለማድረስ በ35 ተሽከርካሪዎች ምግብና በ3 ተሽከርካሪዎች መድኃኒት ተጭነው ሽሬ መግባታቸውንም ገልጸዋል። አምባሳደር ሬድዋን አክለውም ወደ ክልሉ በረራ መፈቀዱን ገልጸው በክልሉ አገልግሎቶች ዳግም እየጀመሩ መሆናቸውንም ተናግሯል። የደረሰው የሰላም ስምምነት በክልሉ አገልግሎቶችን ለማሻሻል እድሎች እየተሳለጡ እንደሚገኙ የገለጹት አምባሳደር ሬድዋን ሁሴን ሰብአዊ እርዳታ በተመለከተ ምንም አይነት እንቅፋት አይፈጠርም ብሏል። አንዳንድ አካላት የአፍሪካውያንን እውቀት በፕሪቶሪያ በወጣበት ስኬት ደስተኛ እንዳልሆኑ ጠቁሟል። ይህንን መልካም መንፈስ ለማወቅ ሲጥሩ ይታያሉ ብሏል። የቢላል መረጃችን አሁንም ደቀጥለ ነው። ህብረተሰቡ የተለያዩ የማጭበርበር ዘዴዎችን በመጠቀም ወንጀል ከሚፈጽሙ ግለሰቦች እንዲጠነቀቅ ጥሪ ቀረበ። ስልክ እየደወሉና የተለያዩ የማጭበርበር ዘዴዎችን በመጠቀም ወንጀሎችን የሚፈጽሙ ግለሰቦች መኖራቸውን ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ እንዲያደርግ የአዲስ አበባ ፖሊስም አስታውቆ ጥሪ አቅርቧል። በአዲስ አበባ ከቅርብ ጊዜ ወዲህ በተለያዩ ስልኮች እየተደወለ እንኳን ደስ አላችሁ፣ ሎተሪ ደርሷችኋል፣ ሲስተም እያስተካከልን ነው፣ የሞባይሎች አቅም ከ4G ወደ 5G እየቀየር ነው፣ ከሌሎች ባንኮች ጋር ኦንላይን ሲስተም እየጀመረ ነው በሚሉና በሌሎች መደለያ በመጠቀም የተለያዩ ግለሰቦችን የማጭበርበር ወንጀል እየተፈጸመባቸው እንደሚገኝም አስታውቋል። ፖሊስ የምርመራ መዝገቦችን ዋቢ አድርጎ እንደገለጸው አንዳንዶች የማጭበርበር ስልቶች ግለሰቦች እንዲያምኑ በኢቲኤም ገንዘብ ያወጡትና ትክክለኛ ቀን ተነግሯቸው የወንጀሉ ሰለባ እየሆኑ እንደሚገኝ ሲሆን የግለሰቦች የባንክ ሚስጥር የሚያወጡ በት ሁኔታ ለማረጋገጥ ምርመራ ተጠናክሮ ይቀጥላል ብሏል። ወንጀሉን በልዩ ልዩ አፈጻጸም ስልቶች እየተፈጸሙ ከመሆኑን ባሻገር ስልክን በመጠቀምና ቴክኒካል የሆኑ ዘዴዎችን በመጠቀም የግለሰቦችን የባንክ አካውንት ወደ ሌላ በማስተላለፍ ወንጀሉ እየተስፋፋ ይገኛል ብሏል። ፖሊስ አያይዞም እንደጠቀሰው ወንጀሉን ለመከላከል ህብረተሰቡ የማያውቃቸውን የስልክ ጥሪዎች እንዲሁም የጽሁፍ መልእክቶችን ሲደርሳቸው ተገቢውን ማጣራት በማድረግ እንዲያነብና ጥሪዎች እንደደረሳቸው ወደ ተግባር ከመግባታቸው በፊት አቅራቢያቸው ወደሚገኘው ባንክ በመሄድ እውነታውን ማረጋገጥ እንደሚገባም አስተላልፈዋል። በ2.6 ቢሊዮን ብር የማዕድን ምዘናና የምርምር ላብራቶሪ ሊገነባ ነው። በ2.6 ቢሊዮን ብር የማዕድን ምዘናና የምርምር ላብራቶሪ ሊገነባ መሆኑን የማዕድን ሚኒስተር ኢንጂነር ታከለ ኡማ አስታውቋል። ሚኒስተሩ በማህበራዊ ትስስር ገጻቸው እንዳስታወቁት የማዕድን ምዘናና የምርምር ላብራቶሪ ግንባታ ለማከናወን ከኤስጂኤስ ግሩፕ ጋር የስምምነት ፊርማቸውን ተፈራርመዋል። የሚገነባው ላብራቶሪ የማዕድን ክፍል ኢኮኖሚ ችግርን የሚፈታና የሀገራችን የማዕድን ጥራት በማሳደግ በዓለም የማዕድን ገበያ ተፎካካሪ እንደሚሆንም ጭምር አያይዘው ገልጿል።
ወደ ውጪ መረጃችን ስናመራ ሳውዲ ከ3 አመት በኋላ በአደንዛዥ እጽ ወንጀል የመጀመሪያውን የሞት ቅጣት አስተላለፈች። ሳውዲ አረቢያ በትላንትናው ዕለት ሄሮይን በህገወጥ መንገድ በማዘዋወር የተያዙ 2 የፓኪስታን ዜጎች በሞት ቅጣት እንዳስተላለፈችባቸውም ተነግሯል። ይህንን ሀገሪቱ ከ3 አመት በኋላ በአደንዛዥ እጽ ወንጀል ሳቢያ የሞት ቅጣት ስትቀጣ ለመጀመሪያ ጊዜ እንደሆነም ይነግራል። የሞት ፍርዱ የተፈጸመው በዋና ከተማ በሪያድ ክልል እንደሆነ የሳውዲ ፕሬስ ኤጀንሲም ዘግቧል። እርምጃው በግለሰብና በህብረተሰብ ላይ የሚያደርሰው ከባድ ጉዳት ሳቢያ መሆኑ አይነት አደንዛዥ መድኃኒቶችን ለመከላከል የሀገሪቱ መንግስት የሚያደርገው ጥረት የሚያሳይ መሆኑን ዘገባው አክሏል። ሪፖርቱ ስለ አፈጻጸሙ ሁኔታ ዝርዝር መረጃ ባይሰጥም የሳውዲ መንግስት ብዙ ጊዜ የሞት ፍርድ ሲሰጥ ቆይቷል። ሳውዲ አረቢያ በመጋቢት ወር ከሽብርተኝነት ጋር በተያያዘ ወንጀል 81 ሰዎችን በአንድ ቀን በሞት እንዲቀጡ ያደረገች ሲሆን ዓለም አቀፍ ቅሬታዎችም ተነስተው ነበር። ግድያዎች ትላንት ይፋ ከመደረጋቸው በፊት ከጥር 2020 ጀምሮ ከመድኃኒት ጋር በተያያዙ ወንጀሎች ላይ ምንም አይነት የሞት ቅጣት አልደረሰም ሲል ፍራንስ ፕሬስም ዘግቧል። በጥር 2021 የሀገሪቱ የሰብአዊ መብት ኮሚሽን ለእንደዚህ አይነት ወንጀሎች የሞት ቅጣት ማቆሙን አስታውቆም እንደነበር ይታወሳል። በአውስትራሊያ የሚኖሩ ሙስሊም ተማሪዎች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የሚያጠለሽ ካርቶ ምስል ለማየት መገደዳቸውም ተሰምቷል። በአውስትራሊያ አንዲት ሙስሊም ተማሪ በአውስትራሊያ ሜልቦርን ከተማ በሚገኘው ትምህርት ቤት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምስል የሚያጠለሹ የካርቶን ምስል እንድትመለከቱ አስገድዷቸው እንደሆነም ተናግሯል። በሜርቤል ኮሌጅ በሚዲያ ጥናት ክፍል ውስጥ የሚያስተምሩ መምህራን በግልጽ ስድብ የሚያመላክቱ ካርቶንን አዘጋጅቷል በሚል ብዙሃኖችም ተችቷል። ሄላንድ ሰን እንደዘገበው አጸያፊው ካርቶን እንደ አውሮፓውያን አቆጣጠር በ2015 የቻርሊ ኤብዶ ፊት ገጽ ላይ ተብሎ ይታተማል። ይህ በመላው ሙስሊም ዓለም አቀፍ ላይ ከፍተኛ ተቃውሞ አስነስቶ ነበር። ሙስሊሟም ተማሪ በትምህርት ቤቱ ላይ ተቃውሞ ብትነሳም ሀሳቧን ለመግለጽ ብትሞክርም መምህሩ በቸልተኝነት እንዳለፈው ቲአርቲ ወርልድም ዘግቧል። ይህ አይነት ይዘት ማሳያ ህገ ወጥና ከህግ ጋር የሚያጋጭ ነው ያሉት የተማሪዋ አባት ይህ ልጅንና ቤተሰቤን ስሜት የሚያሳምም እንደሆነም ገልጿል። በአሰቃቂ የስነ ልቦናና አእምራዊ ጉዳት ውስጥም እንደሆኑም ተናግሯል። የተማሪዋ ወላጅም መምህሯ ይቅርታ እንዲጠይቅና ማብራሪያ እንዲሰጥ የጠየቁ ሲሆን ለወደፊት እንዲህ አይነት ክስተቶች በየትኛውም ተቋም ውስጥ መከሰት የለባቸውም ተብሏል። የቪክቶሪያ እስላማዊ ምክር ቤት እንዳስታወቀው የትምህርት ዲፓርትመንቱ መምህሩ ያስተማረው አጸያፊ ትምህርት የመደበኛ ስርዓተ ትምህርት ክፍል አለመሆኑንም አረጋግጧል። የቪክቶሪያ እስላማዊ ምክር ቤት ICV ትምህርት ቤቱ ያቀረበው አጸያፊ ጽሁፎችና የካርቱን ምስሎች በተማሪዎችና በሰፊው የትምህርት ቤት ማህበረሰብ ላይ ያደረሰው ጉዳት ለማመን የህዝብ ይቅርታን ሊጠይቅ ይገባልን ብሏል። ይህ አይነቱ ድርጊት ዳግም እንዳይከሰት ትምህርት ቤቱ ምንም አይነት እርምጃ እንዲወስድ እንደሚገልጽም ምክረ ሀሳብ ጠይቋል። የውጭ መረጃችን አሁንም እንደቀጠለ ነው። በሳውዲ አረቢያ ከ27,000 በላይ የጤና ተቋማት የኡምራ ተጓዦችን በኢንሹራንስ መርሃ ግብር ለማከም መዘጋጀታቸው ተነገረ። በያዝነው የኡምራ ወቅት በተለያዩ የሀገሪቱ ከተሞችና ክልሎች ከ2764 በላይ የጤና አገልግሎት በመስጠት ሀጃጆችና ጎብኚዎችን ተጠቃሚ ሊሆኑ እንደሚችሉ የሀጅና ኡምራ ሚኒስቴር አስታውቋል። 151 የመንግስትና የግል ሴክተር ሆስፒታሎች ወደ መካና መዲና ለሚመጡ ተጓዦችና ጎብኚዎች፣ ከ773 ጤና ጣቢያዎችና ፖሊክሊኒክ በተጨማሪ 1840 የህክምና ላብራቶሪዎችና ፋርማሲዎች አገልግሎት ይሰጣሉ ተብሏል። የኢንሹራንሱ መርሃ ግብር የኡምራ ተጓዦችና ጎብኚዎችን በሳውዲ አረቢያ ኡምራ ለማድረግና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድን ለመጎብኘት በሚያካሂዱበት ጊዜ ጤንነታቸውን ለመጠበቅ ያለመ እንደሆነም ተነግሯል። ሚኒስተሩ የተጀመረው መርሃ ግብር ለሀጃጆች የሚሰጠውን አገልግሎት ጥራት ለማሻሻልና ሃይማኖታዊና ባህላዊ ልምዶችን በ2030 በመንግስት ራዕይ ዓላማ ለማስተካከል መሆኑም ተጠቁሟል። የኢንሹራንስ ፖሊስ ተጓዦች ወደ ሀገሪቱ ከገቡበት ጊዜ ጀምሮ የአምልኮ ስርዓት መፈጸሙን ወደ መጡበት እስከሚመለሱ ድረስ 2 የጤና ኬላዎችና የጉዞ ጥንቃቄዎችን እንዲያደርጉም ተገልጿል። ይህ ሀጃጆች ፈጣን መፍትሄዎችና አማራጮችን ተጠቅመው ኡምራ እንዲያደርጉ ለማድረግና ልምድ እንዲያሻሽሉና በሰላም ወደ ሀገራቸው እንዲመለሱ ያደርጋል ብሏል። ሚኒስተሩ በከተሞች መካከል የሚደረጉ እንቅስቃሴዎችን ከማዘጋጀት በተጨማሪ የእድሜ መስፈርቶችን በማራዘም የኡምራ ቪዛ መፍቀዱ፣ የሴቶች መሐረም መቅረቱን የሚመለከቱ አሰራር ገደቦችን ጨምሮ ለሀጃጆች የሚሆኑ መገልገያዎችን በቅርቡም ይፋ አድርጓል። የኡምራ ቪዛ ጊዜ እንዲሁም ከ30 ቀናት ወደ 90 ቀናት አራዝመዋል።
ሞሮካዊው ኢማም ባደረባቸው ድንጋጤ ህይወታቸው ማለፉ ተሰማ። የሞተ ሰው ለመቅበር ወደ መቃብር ስፍራ ያመሩት ሞሮካዊው ኢማም በድንጋጤ ህይወታቸው ማለፉም ተሰምቷል። ኢማሙ ለህልፈት የተዳረጉት የሞተ ሰው ላይ ዱዓ በማድረግ ላይ ሳሉ ሟቹ መነሳቱን ባደረባቸው ድንጋጤና የልብ ድካም እንደነበረባቸውም ተገልጿል። ከመቃብር ስፍራው በድንገት የነቃው ሰው በመንደሩ በሚገኘው መስጂድ የጁማ ሰላት ላይ እየሰገደ ሳለ ራሱን ስቶ መሬት ላይ ወድቆ ህይወቱ ማለፉም ተነግሮ ነበር። ራሱን ስቶ የነበረው ሰው ወደ ሆስፒታል ተወስዶ ህይወቱ ማለፉና መሞቱን የሚያረጋግጥ የምስክር ወረቀት በጤና ባለሙያዎችም ተሰጥቶ ነበር። ሆኖም አንዳንዴ እንዲህ አይነት የሐኪሞች ስህተት እንደሚስተዋል መረጃዎች አመላክቷል። ኢማሙ የመጨረሻውን ስነ ስርዓታቸውን ለመፈጸም ወደ አስክሬኑ ክፍል ገብተው አስክሬኑን ለመቅበር አዘጋጅተውም ነበር። ሆኖም ህይወቱ አልፏል የተባለው ግለሰብ ኢማሙ ዱዓ በሚያደርጉበት ወቅት በድንጋጤ መንቃቱም ተገልጿል። ይህን ተከትሎ ወደ 10 የሚጠጉ ሰዎች ፍርሃት ያደረባቸው ሲሆን ኢማሙ ለሞት የሚዳርግ የልብ ህመም አጋጥሟቸው ህይወታቸው ሊያልፍ እንደቻለ ላይፍ ኢን ሳውዲ አረቢያም ዘግቧል። ይህ ክስተት አነጋጋሪ የሆነ ሲሆን ለሟቹ ለመስገድ የተሰባሰቡ ምዕመናኖች ለኢማሙ ዱዓ ማድረጋቸውም ተገልጿል። በመጨረሻም የተባበሩ መንግስታት ድርጅት ልኡካን በሶሪያ ሰላማዊ ዜጎች ላይ የሚደርሰው ማዕቀብ እንዲነሳ አሳሰቡ። የተባበሩ መንግስታት ድርጅት ልኡካን ምዕራባውያን አረብ ሀገራት ከአመታት በፊት በሶሪያ ላይ የጣሉትን ማዕቀቦች እንዲያነሱ አሳስቧል። ማዕቀቦቹ የሶሪያ ንጹሐን ዜጎች የእርስ በእርስ ጦርነት ከዛሬ 11 ዓመት በፊት ከጀመረበት ጊዜ አንስቶ ጉዳቱን እያባባሰ ነው ሲሉ አስጠንቅቋል። የሰብአዊ መብቶች የተባበሩ መንግስታት ልዩ ዘጋቢ እንዳሉት ማዕቀቡ በንጹሐን የሶሪያ ህይወቶች ላይ ተጽዕኖ የሚያሳድሩ መድኃኒቶችና ሕክምና መሳሪያዎች ላይ እጥረት ያስከትላልም ብሏል። አሜሪካ፣ አውሮፓ ህብረት እንዳንድ የአረብ ሀገራት ከ2011 ጀምሮ የተለያዩ ማዕቀቦችን የጣሉ ሲሆን ከነዚህም በነዳጅ ኢንዱስትሪ፣ በገንዘብ ዝውውሮችና በርካታ ተቋማት ላይ ባለስልጣናት ላይ ያነጣጠረ እንደሆነም ይነገራል። 12 ሚሊዮን ሶሪያውያን በምግብ እጦት እየተቸገሩ ነው ያለው ዘገባው የሰብአዊ መብት እጅጉን የሚጎዱ ሁሉን ማዕቀቦች በአስቸኳይ እንዲነሱና መልሶ ግንባታ እንዲጀመርም አሳስቧል። በአሁን ጊዜ 90% የሶሪያ ህዝብ በድህነት ውስጥ እንዳለ የተነገረ ሲሆን ነዋሪዎችም በምግብ፣ በውሃ፣ በኤሌክትሪክ መጠለያና የነዳጅ አቅርቦት እጥረት እንዳለባቸውም ይነገራል። ከግማሽ በላይ የሚሆኑ የሶሪያ አስፈላጊ መሰረት ልማት የወደመ ሲሆን ማዕቀቡ ለኢኮኖሚ መሻሻል የሚያደርገው ጥረት ይቀንሳልም ተብሏል። ለሰዓቱ ያዝንላችሁ መረጃ ይሄን ይመስል ነበር። ከቀሪ ብላል ቲቪ ፕሮግራሞች ጋር ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።